السلام عليكم ورحمة الله وبركاته. دنا يتكبراتشو في فايف جي بيتسوش. سلام دمنا الله أهلاً. زاري أديس فيديو يجلاش من تشالا عندهم ياو يك أن سنة كرا الله سنبا جاجة بالا سوستقر كأن سوال عندهم يجنا توان بالا سوستقر السوانم با تي بي اس كينغ بمتلو يجلاش كاربيا الله وليلا رمو كويت بالا رات تقر چی مکینا متمسلو سوام يسوان مواغازي هلاي من اگراش جي هلال اسکا مجارا شابرا چون کوئی من ایک انسا لن من ایچ امرا لن ملکتا لن ایک انسا نگرا لن اسکا مجارا شابرا چون کوئی لاشان لاشان دیس کونا چو عباس جان کمی کر بلا چو سرا مکاکل بایو روی گمبا تا کام رجا کر بال یاو ملس بلا چو مات چلا لاشو یا سمینتو یا کرکر رو یا برت یا شوا یا دنگای یا بلوکیت یا گرگنتی یا مساس سلو تی گمبا تا کاوچ مولوی کر بال اندهم بیت لمسرات من اکل گنز مولو يكرب الله شوى ليلة رمو يفرنشركا يالكترونيسكا ليلش ليلشم يبانيو بيتكا يسيراميك فينيشنك سراوش يجيبسام سراوش يكرب الله شوى ليلة سرا الله شوى فيديو على ملس بلا شوى فيديو انتا ملكاتو تاكامي يوانا چانال لو باية سامنتو باية وروس يكا نسمس جمبر نانتا مدرس بچانال لو زالي رمو يو باجاج شوى غاجي الله شوى متشالو دمتاويت النزي يتمو الله باجاج ሁሉ ነገር የተሟላ ሲመጡ በነገራችን ላይ እንደዚህ ነው የሚመጡት በመኪና ተጭኖ ስለሆነ የሚመጡት በዚህ መልኩ ተጭኖ ይመጣል የሚቀጣጠመው እዚሁ ነው ሙሉ የተሟላ ቃ አላቸው ስኳርት ጎማ አላቸው ሸራ ይለብሳል እንዲሁም ያው ከበር ውጭ ማለት ነው በርና ዲኮር ለብቻ ነው የምታሰሩት ዞሮ ዞሮ እስከ በሩና እስከ ዲኮሩ ስንት ይፈጃል ካላችሁኝ እስከ ታርጋ ሶስተኛ ወገን የሚባል ነገር አለ ስኑም እዚሁ ላይ ያየሽ ነግራቸዋለሁ አሁን እዚህ ጋር ኖርማሊ ባጃጁ ብቻ ተገጣጥሞ ሁሉ ነገር አልቆለት ዝግጁ ሆኖ የሚሸጠው ባለ 3 እግሯ አሪ የምትባለው ባጃጅ እስከ 310 ሺህ ብር እየተሸጠች ትገኛለች አሁን ላይ ገበያ ላይ ያለችው 310 ሺህ ብር ያያችኋት ማለት ነው መጨረሻ ላይ ምትመጣላችኋለች እንዲሁም ደግሞ ሌላው ሁለተኛው ደግሞ ኪዊት እና የጭነት ነው ይላሽ መጣ ኪዊት ባለ 4 እግሩ ነው ይሄ እንግዲህ እንደየቦታው ይለያል ካስመጮች ጋር ይሄ ባለ 4 እግሩ ሙሉ ያለቀለት ከ700 ሺህ ብር ጀምሮ እስከ 850 ሺህ ብር ነው ቸርቻሮ 850 ሺህ ብር ነው የተሸጠ የሚገኘው 650 ሺህ ብርም የሰማነበት ቦታ አለ ዞሮ ዞሮ እንደልብ አይገኝም በቀጠሮና በትዛዝ ነው እዛ መታገኙት አሁን ላይ ገበያ ላይ ከዛ ተረከበ የተሸጠ የሚገኘው 850 ሺህ ብር እየተሸጠ ይገኛል ኪዊት ባለ 4 እግር باجاج وي ماكينة ما لتجلالاشو وسطو عندها متاوات يعني مثلا اليوم ماكينة انا متمثلو بطعم كونجونات بطلي الاسبالت مرتنات متشونات ليلاو رقمو با ديجنات ليلاو يجنات تي بي اس كينغ ميلاو زيبا مسولا اسكا بالاشوالو كينغ ميلاو سو اسكا عمس ماتو شبر የትሸጠ ይገኛል ለጭነት የምትፈልጉ 500 ሺህ ብር የትሸጠ ይገኛል አሪፍ ነው እንግዲህ ተሻሽሎ የቀረበ ነው እንግዲህ ይሄኛው TBS RE ባለ 3 እግሩ 310 ሺህ ብር የሚሸጠው እንግዲህ አንድ አንድ ሶስተኛ ወገን ታርጋ ወጪ ዲኮር በር ሲገጠምለት ቢያንስ 30 ሺህ ብር ወጪ ይኖረዋል ሲከተገዛ በኋላ እነዚህ ስለሚሰሩ 30 40 ሺህ ብር ተጨማሪ ወጪ ኖርዋል እስከ 350 ሺህ ብር ነው የሚያልቀው ማለት ነው እንግዲህ TBS የሚባልም አለ RE የሚባልም አለ ዞሮ ዞሮ የሚሻለው ቆንጆዋ ለፒስታ መንገድ የምትሆነው RE የምትባለው ባጃጅ ባለ 3 እግሯ እሷ አሪፍ ናት ላለው ገበያው ምን ያክል ነው ካለችኝ ይላያል ቋሚ ገበያ ያላትም ራስ ይዞ ከሰራ 10 ሺህ ብር የሚሰራባት አለ 15 ሺህ ብር የሚሰራባት አለ ያው እንደ ወጪው አንጻር ነው ወጪ ያው 300 ሺህ ብር 350 ሺህ ብር መታወጡባት መታገለግለው 10 ሺህ ብር ብር የተጣራ ከተገኘላት ቆንጆ ነው አሪፍ ነው ያው ጥሩ ባለሙያ እንደ ራስ አርጉ ሚስ ሹፌር መቀያየር ምናምን አያስፈልግም በርና ዲኮር ያልኳችሁ ልክ እንደዚህ ሲሰራ 30 40 ሺህ ብር ይፈጃል ባጃጇ እንግዲህ ሸራ ብቻ ነው ያላት ውስጥ ላይ እንደዚህ ዲኮር ምናምን ይሰራዋታል አሁን እንዳያችሁት በደንብ አድርገው ፎ አድርገው ዲኮር ሸራ ኮርኒስ በር ይሰራላታል እንደዚህ አድርገው ይሰሩላት 350 ሺህ ብር ይጠጋል ታርጋ ሶስተኛ ወገን የሚባል ነገር አለ ሶሶ ሲከፋፈል ማለት ነው ሌላው እንደምታዩት እዚህ ጋር ስፒከር አለ የራሱ
የራሱ ስፒከር አለው የራሱ ዩኤስቢ መሰክ ያለው ፍላሽ ሜሞሪ መሰክ ያለው ጂ ስፒከር አለው አዲስ የመጣ ነው እንደምታዩት ሰፊ ነው ምቾት አለው እንግዲህ ለሥራ ገስታችሁ ብር ከመታስቀምጡ ይሄን ገስታችሁ በሥራ ብታሰማሩት አዋጭና ትርፋማ ነው ዞሮ ዞሮ ተጠቃሚ ተሆናላችሁ ይሄን ገስታችሁ እየሰራችሁ መሸጥ በመትፈልጉበት ሰዓት በጥሩ ዋጋ የሚሸጥ ንብረት ነው ብር ብታስቀምጡ ግን ዞሮ ዞሮ ያ ብር አቅም ያጣል ዘንድሮ 310 ሺህ ብር ካላችሁ ቀጣይ አመት ላይ በ310 ሺህ ብር ይሄን ባጃጅ አታገኙትም እየጨመረን የሚሄደው ባጃጁንም እየሰራችሁበት ከአንድ አመት ከሁለት አመት በኋላ እንደውም ባጃጁ ስለሚጨምር እናንተም አትርፋችሁ ነው የሚሸጡት ኪሳራ የሚባል የለም በተለይ ኢትዮጵያ ላይ ንብረት ገዝታችሁ መኪናም ይሁን ባጃጅም ይሁን ገዝታችሁ ብታስቀምጡ ምንም አይነት ኪሳራ የለበትም እቃ እየጨመረ ነው የሚሄደው ምንጊዜም ኢትዮጵያ ላይ ማለት ነው የሚቀንስ እቃ የለም ዋጋ ራሱ እዛው ዛሬ ከነበረበት እዛው የሚቆም እንትን የለም የተወሰነ ቀነስ ያደርጋል ሲጨምር ደግሞ ኦቨር ነው የሚጨምረው ያው የዶላር እጥረትም እንዳለ ሆኖ ማለት ነው እንግዲህ የዛሬው ይሄን ይመስላል እንደተመቻችሁ ተስፋ አደርጋለሁ የጭነት ባጃጇ እስከ 500 ሺህ ብር የተሸጠች ነው ባለ 3 እግሯ እንዲሁም ኩዊት ባለ 4 እግሯ እስከ 850 ሺህ ብር የተሸጠች ነው አሪ ደግሞ ባለ 3 እግሯ 310 ሺህ ብር የተሸጠች ነው ከሶስተኛ ወገን ከፖሎ ከታርጋ ከምናምን ውጭ ማለት ነው ያው የተሟላ